የልብ መሰበር እንደዚህ በጨዋታ አሰራ እንደውም ዝም ነው የሚያስብለው ካሁን በኋላ አንተ ብቻ ነነዲብን ለትራዳውና ልታግዘይ የምትችለው የናት ልጅ መሆን የለብህም ቻንክ አባክ በቅርቡና ድናለን ነዲብ ምን እንደሆነ አላውቅም ግን እርግጠኛ ነኝ ትድናለህ የገዛ ባለቤቴን እኔን ተጠቅማ እኔኑ መልሳ እያጠፋችኝ ያለችው ግን ለምንድን ነው ቻንክን እንዴት ነው በእጅሽ ውስጥ ልታስገቢ ይቻልሽ እናት ሞታለች ከነርሷና ከነዲም ጋር ገደልካት እማዬ ሽም ዘወትር ከሰኞ እስከ አርብ ከምሽቱ አንድ ሰዓት ላይ በቃና